ሰላም ሰላም ውድ የሳይቲ ቤተሰቦች እንዴት ናቸው በያላችሁበት ጥሩ ጊዜ መልካም ቀን እያሳለፋችሁ እንደሆነ ተስፋ የአዲስ አበባ ከተማ እና የኦሮሚያ ልዩ ሰሆን ሸከር ከተማ የኮንደምኒየም ክፍል አድርገዋል እንዲሁም የሰነድ ርክክብ ዛሬ ተደርጓል ከዛ ውጭ ሽያጭ ደግሞ በኦሮሚያ ክልል ነው የሚሆነው ማለት ነው ምንድን ነው ዝርዝር መረጃውን ነግራችኋለሁ አብራችሁኝ ቢዝነስ ቪዛ ጉዞ የተለያዩ ዓለም አቀፍ መረጃዎች ላይ የምንሰራው እንዲሁም ደግሞ ኢትዮጵያን የሚጠቅሙ የውጭ ሀገር መረጃዎች ላይ የሀገር ቤት እንደዚሁም የውጭ ገንዘቦች ላይ እንደዚሁ መረጃ ነው አብራችሁኝ ነው የኮንደምኒየም ቅናሽት አካባቢ ነው የሚለውን ነው አሁን ላይ ያለው የቤት ሽያጭ ማለት ነው ዝርዝር መረጃ እንዲደርሳችሁ ሰብስክራይብ በማድረግ ተቀላቀሉን ዝርዝር መረጃው ልንገራችሁ የአዲስ አበባ ዙሪያ የኦሮሚያ ልዩ ዘን ወሰን ተብሎ ይጠራ የነበረው በቅርብ እንግዲህ ከአዲስ አበባ ጋር ከተካለለ በኋላ በአዲስ አበባ ከተማና ልዩ ዞን የተካተተው የሸገር ከተማ አስተዳደሮች ክክብ እንግዲህ ተፈጽመዋል ማለት ነው በዚህም መሰረት ወደ አዲስ አበባ ከተማ የተካለሉ ከዚህ በፊት የነበሩ ቦታዎች ኮየፈጭ ቱሉ ዲምቱ እንዲሁም ደግሞ ጆሞ ቁጥር ሁለት ማለት ነው እነዚህ ወደ ኦሮሚያ ይሆናሉ ማለት ነው እነዚህ አካባቢዎች የሚሰሩ ቤቶች እንዲሁም ደግሞ አሁን ላይ ያሉ ቤቶች የሚተዳደሩት በዚህ በሸገር ከተማ በኦሮሚያ ልዩ ዞን ነው የሚሆነው ማለት ነው ከአዲስ አበባ ወጥቷል ሽያጭ የሚደረገው ከዚህ በኋላ በኦሮሚያ ክልል ውስጥ ይሆናሉ ማለት ነው ይህም በሸገር ከተማ አስተዳደር ወይንም ደግሞ በዚህ የኦሮሚያ ልዩ ዞን ውስጥ ብቻ የሚደረግ ይሆናል እሱን ይቆጣጠራል ከዛ ውጭ ግን ግንባታዎች ሌሎች ሌሎች ነገሮች እንደዚሁ የሚቀጥሉ ይሆናል ተብሏል አዳዲስ መሰረተ ልማቶች የተጀመሩም ካሉ እንደዚሁ ይቀጥላሉ ተብሏል በዚሁ መሰረት እንግዲህ ወደ አዲስ አበባ ከተማ የተካለሉ በቀድሞ የኦሮሚያ ልዩ ዞን ውስጥ የነበሩና በአዲሱ የአስተዳደር ወሰን መሰረት ወደ አዲስ አበባ ከተማ እንዲካለሉ የተደረጉ አካባቢዎችን የተመለከቱ መረጃዎችና ሰነዶች አጎራባች ለሆኑ የአዲስ አበባ ክፍለ ከተሞች ማስረከቡን የሸገር ከተማ አስተዳደር ምክትል ከንቲባ አቶ ደጀኔ ጉግሳ ገልጸዋል ማለት ነው ከዚ ጋር ተያይዞ አቶ ጉግሳ ደጀኔ ቅርታ ገልጸዋል ማለት ነው ከዚ ጋር ተያይዞ እንግዲህ በተካለለው የወሰን መሰረት በቅርቡ ወደ ኦሮሚያ ልዩ ዞን ወደ ሸግር ከተማ እንዲካለሉ የተደረጉ አካባቢዎች የተመለከቱ ሰነዶች ሌሎች ሌሎችም እንደዚህ ጉዳዮች የሚታዩት እንግዲህ በተካለሉባቸው ቦታዎች አሉ ማለት ነው የኦሮሚያ በኦሮሚያ የአዲስ አበባ በአዲስ አበባ ይሆናል የባለቤትነት መብት የተፈጠረላቸው ላይ የሚቀየር ነገር የለም ተብሏል ከዚህ ጋር ተያይዘው እንግዲህ በዚህ መሰረት ግንባታቸው ተጠናቆ ወጣ የወጣባቸው የኮየ ቤቶች የተገነቡት በአዲስ አበባ ከተማ አስተዳደር ስለሆነ የቤቶቹ ባለቤቶችም የተመዘገቡ ቆጣቢዎችም በመሆናቸው ቤቶቹ ለቆጣቢዎች መተላለፋቸውን ጠቁመዋል ምክትል ከንቲባው ገለጻ ከሆነ እንግዲህ የባለቤትነት መብት ያላቸው እነዚሁ ቤቶች እንዲሁ እዛው ቦታ ላይ ሆኖ ነው የሚቀጥሉት ማለት ነው ነገር ግን የሚያስተዳድረው እንደዚሁ የኦሮሚያ ልዩ ዞን ይሆናል የሸገር ከተማ አስተዳደሪነቱን በበላይነት የሚወስደው ሲሆናል የቤቶች ባለቤቶች መብታቸውን ይዘው በሸገር ከተማ አስተዳደር ስር ይተዳደራሉም ተብሏል የመሸጥ የመለወጥ አገልግሎት የማግኘት መብታቸው በሸግር ከተማ አስተዳደር የሚከናወን ይሆናል ማለት ነው በኦሮሚያ ክልል ውስጥ ነው ማለት ነው ይሄ አዲሱ የኦሮሚያ ልዩ ዞን በዛ ውስጥ ነው የሚወሰነው መሸጥ መለወጥ የተለያዩ አገልግሎቶችን ማከናወን የሚችሉት ብለዋል እንግዲህ ምክትል ከንቲባው አቶ ጉክሳ አስረድተዋል በአዲስ አበባ ከተማ ዙሪያ በሚገኙ ስድስት ከተሞች የተዋቀረው ሸግር ከተማ የማደራጀት ስራ መጀመሩን ተከትሎ የከተማ አስተዳደሩ ምክር ቤት ማቋቋሙ ይታወሳል በዚህ መስረት እንግዲህ የምክር ቤቱ ማቋቋሚያ ጉባኤ አቶ ተሾማ የሸግር ከንቲባ እንዲሁም ደግሞ አቶ ቃበቶ አልቤን የከተማ ምክር ቤት አፈጉባኤ እንዲሁም ወይዘሮ ፀሐይ ደበሌን ደግሞ ምክትል አፈጉባኤ አድርጎ መሾሙም የሚታወቅ ነው የሸገር ከተማ አስተዳደር ያጸደቃቸው ሽመቶችን ተከትሎ ከተመራጮቹ ጋር እንደዚሁ የተለያዩ ጥያቄዎችን ሲወያዩበት ቆይቷል ከምክር ቤቱ አባላት ጋር ማለት ነው ከዚህም ጋር ተያያዞ እንግዲህ በአዲስ አበባ ዙሪያ የሚገኙ ልዩ ዞን ከተሞች ውስጥ የነበሩ የቢሮ ሰራተኞች በሙሉ የተዋረድ በሸገር ከተማ አስተዳደር ቢሮዎች ሀላፊነት ወስደው እንደሚያገለግሉ ምክትል ከንቲባው ተናግረዋል ክልሉ በአዲስ አባ ዙሪያ የሚገኙ ስድስት ከተሞችን በአንድ ከተማ አስተዳደር ና በአንድ ከንቲባ እንዲመራ በቅርቡ መደረጉ የሚታወቅ ነው ከዚህ ጋር ተያይዞ ግንባታቸው እየተጠናቀቁ አሁን ላይ ጣወጥቶባቸው ሰዎች የሚኖርባቸው እነሱን የማስተዳደሩን ስራ የኦሮሚያ ልዩ ዞን ውስጥ ቢሆንም አዳዲስ የተጀመሩ በግንባታ ላይ ያሉ ቤቶች መሰረተ ልማቶች እንደዚሁ ይቀጥላሉ ተብሏል ሽያጭን በተመለከተ ግን የኦሮሚያ ልዩ የሚወስነው የኦሮሚያ ክልል ማለት ነው እዛው ነው ሽያጫቸው የሚደረገው ከዛ ውጭ ላልተወሰነ ጊዜ ሽያጭ ቆይ መቆየቱ የሚታወቅ ነው ከዚህም ጋር ተያይዘው እንግዲህ ሽያጭ በአዲስ መልኩ እንደዚሁ አሁን ላይ ይጀምራል ማለት ነው ሙሉ ለሙሉ አሁን ላይ በኦሮሚያ ስለሚሆን በኦሮሚያ በኩል በኦሮሚያ ልዩ በኩል የሚደረግ ወይም ደግሞ የሚያልቅ ነው የሚሆነው በቅርቡ እንግዲህ የተለያዩ መረጃዎችን ስናጣራ ማቆየታቸው የሚታወቀው የሴት አካባቢ ነው ሽያጭ የሚቀንሰው የሚለውን በተለይ አዲስ አበባ ውስጥ ያሉ ቦታዎች የት አካባቢ የምናየት ቤት ይቀንሳል የሚለውን ስናጣራ ቆይተን ነበረ በዋነኝነት የተለያዩ ቦታዎች ላይ የተለያዩ ቤቶች አሁን ላይ ቢኖሩም ቅናሽ ያለበት አካባቢ የኮየፈጭ አካባቢ ነው ኮየፈጭ በጣም ቅናሽ ሚታይባቸው አካባቢዎች ናቸው ከዚህ በፊት የኦሮሚያ የአዲስ አበባ የክልል ወሰን በተደረገ ጊዜ በጣም ከፍተኛ የሚባል ቅናሽ ካሳዩ ቦታዎች ውስጥ አንዱ ነበረ ኮየ ፈጭ ከ50 በላይም እንደዚህ ቅናሽ አሳይቶ ነበር ነገር ግን አሁን ላይ በጣም በጣም ተመልሶ ወደ ነበረበት ቦታ ገብቷል ማለት ነው እንደዛም ነው ግን በአጠቃላይ ካሉ ቦታዎች ለምሳሌ አክል ባንጻራ ብናይ ሌላ ቦታ 2 ሚሊዮን ብር የሚሸጥ ቤት ካለ የ300 400 ሺህ ብር ሊኖረው ይችላል ማለት ነው ኮየፈጭ ላይ ባንጻራዊ ደግሞ እንዳራብሳ ያሉ ሌሎችም አካባቢዎች ከሱ ቀጥሎ ያሉ ናቸው እነቱ ከሱ ቀጥሎ የሚመጡ ናቸው ማለት ነው ነገር ግን ከሁሉም ሲነጻጽር አሁን ላይ የተሻለ ዋጋ ያለው ወይም የተሻለ ቅናሽ የሚያሳየው የኮየፈጭ ፈጭ ሳይት ነው እሱን እንግዲህ ሽያጭ ማድረግ የምትፈልጉ ሰዎች ማድረግ ችላላችሁ ኦሮሚያ ውስጥ ነው የሚሆነው በእርግጥ አዎ ግን ደግሞ ለአዲስ አበባ በጣም ቅርብ ነው ወይም ደግሞ እስከ ቅርብ ጊዜ ድረስ አዲስ አበባ ውስጥ የነበረ ቦታ ነው ስለዚህ ብዙም ያን ያክል ከጎሮ መብራት የሚርቅ አይደለም አንድ ታክሲ ብቻ የሚያዝበት ነው ስለዚህ እነዚህ አካባቢዎች ላይ ያሉ ቤቶች በአማራጭ በተለይ ደግሞ አቅማችሁ አነስ ያለ ሰዎች ወይም ኢኮኖሚክ ንግድ ላይ ያላችሁ ወይም ደግሞ የተለያዩ ኢኮኖሚክ የሆኑ ቤቶች መግዛት የምትፈልጉ በጣም የቅንቶት ያለው ነው ከእናንተ ኢኮኖሚ ጋር አብረው የሚሄዱ ቤቶችን መግዛት የምትፈልጉ ሰዎች እነዚህን እንደ አማራጭ መውሰድ የምትችሉ መሆኑን ለማየት ችለናል ማለት ነው ከዚህ በፊትም በሰራ ነው አሁንም ባለው የገበያ ሁኔታ በአጠቃላይ ግን ምን ሊሆን ይችላል አሁን ላይ እንግዲህ ምንም ነገር ሊሆን አይችልም ምናልባትም እንዲሁም ሽያጭ ከተጀመረ በቋሚነት የተወሰነ ለውጥ ነው ሊኖረው የሚችለው ወይም ደግሞ የዋጋ ጭማሪ ሊኖረው ይችላል እንጂ ከዚህ በፊት ከነበረው አሁን ላይ ሊቀንስ አይችልም ከዚህ በኋላ ሊጨምር ነው የሚችለው አንደኛ ሁለተኛ ደግሞ ከዚህ በፊት ውድ ያለሆኑ ቦታዎች በቅርቡ ውድ ይሆናሉ እኛም እንደነገርናቸው የማስተር ፕላን የከተማው ሊዘጋጅ እንደሆነ ና በቅርብ ሊጨምር እንደሆነ መግለጻችሁ የሚታወቅ ነው አሁንም ከሱ ጋር ተያይዘው እንግዲህ አንዳንድ ከዚህ በፊት እንደዚህ ጭማሪ የማይታይባቸው የነበሩ ቦታዎች አሁን ላይ ጭማሪ ይኖራቸዋል ነገር ግን ችግሩ ምንድን ነው እነዚህ የሽግር ከተማ ወይም ደግሞ የኦሮሚያ ልዩ ዞን አካባቢ ያሉ ቦታዎች አሁን ላይ ከማስተር ፕላኑ በፊት የምትገዙ ሰዎች ያስቸግራል ከዚህ በፊት በፊትም በደንብ መግለጻቸው የሚታወቅ ነው ማስተርፕላኑ ሊሽረው ስለሚችል ጠብቃችሁ የተለያዩ ቦታዎችን እንወስዳለን የተለያዩ ቦታዎችን እናስተካክላለን ስላሉ የኦሮሚያ ምክትል ከንቲባ እንደገለጹት ከሆነ የተለያዩ ቦታዎች አዲስ የሆነ አሰራር ሊመጣ ስለሆነ የካስተር የምዝገባ ምስራት ስለሚጀምር ከሱ ጋር ተያይዘው ትንሽ ብትታገሱ ከዛ በኋላ ቶሎ ብላችሁ ልክ ማስተር ፕላኑ እንደወጣ ነገሮች ማስካሄድ ይችላላችሁ እንዲሁም ደግሞ በጣም የምታምኑበት ቦታም ቢሆን ጥንቃቄ የሚፈልግ ነው ባትገዙት ይመከራል ከማስተር ፕላኑ በፊት ማለት ነው አዳዲስ ነገሮች ሲኖሩ ብቅ እያልን የምንነግራችሁ ስለምትከታተሉን ስለምትሰጡን አስተያየት ከልብ እናመሰግናለን